በ19ና በ5 ሜትር ባንድ እንዲሁም በናይል ሳት ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የማክሰኞ ታህሳስ 3 2010 ዓ.ም ተመረጥ ዝግጅታችን ጀመረ። ጤና ይስጥልኝ እንደምን አመሻችሁ አስተናጋጆቻችሁ ቆንጂታዬና ጤና ይስጥልኝ እኔም ሰለሞን ክፍሌ ነኝ። በወለጋ ዩኒቨርሲቲ የሻምቡ ግቢ የነበሩ 2 የትግራይ ተማሪዎች መገደላቸው ተሰማ። በትክክል ምንም አላወቁም። ይሄ ነገር ደግሞ በሻምቡ እኔ 3 አመት ሄዶ ተከስቶም ማያውቅም። የብሄር ግጭት የሚባልም ደግሞ እኔ ነው በህይወቴ ማታ ነው ያየሁት። አቶ ቱሊ አብዲሳ የሻምቡ ግቢ የትምህርት ምክትል ዲን ናቸው። በአብይ ርዕስ ይዘናቸዋል። አሁን የሰዓቱን ዋና ዋና የዓለም ዜናዎች እናሰማችሁ። ፌደራል ጠቅላይ አቃቤ ሕግ የኦሮሞ ፌደራሊስት ኮንግረስ ኦፌኮ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባ ለዋስ መብታቸው መታገል የሰጡት መልስ ተገቢ ያልሆነና ሕግን ያልተከተለ ነው ሲል መልስ ሰጠ። የፌደራሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በአቶ በቀለ ላይ የፌደራሉ ከፍተኛ ፍርድ ቤት የሰጠውን ውሳኔ እንዲያጸናለትም ጠይቋል። መለስካቸውማ ዝርዝር አለው። ጠቅላይ አቃቤ ሕግ ትናንት ለፌደራሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በጻፈው የመልስ ተጠሪው አቶ በቀለ ገርባ ፍርድ ቤቱ ለዋስትና መብታቸው በሰጠው እግድ ላይ የሰጡትን መልስ ተገቢ ያልሆነና ሕግን ያልተከተለ ነው ብለዋል። አቃቤ ሕግ በሰጠው መልስ እንደዘረዘረው ያቀረቡትን የዋስ መብት ጥያቄ ውድቅ ባደረገባቸው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 4ኛ ወንጀል ችሎት መደበኛ ያልሆኑት ዳኛ ማለትም የፍርድ ቤቱ ፕሬዚዳንት በተሰየሙበት ችሎት መሆኑን በማስታወስ አቶ በቀለ ገርባ ያነሱት ክርክር የሕግ መሰረት የለውም ብለዋል። የከፍተኛው ፍርድ ቤት ውሳኔም ፖለቲካዊ ነው ያሉት ተገቢ ያልሆነና ሕግን ያልተከተለ በመሆኑ ተቀባይነት የሌለው ነው ሲል አቃቤ ሕግ በማመልከቻው ተከራክሯል። በመጨረሻም አቃቤ ሕግ የተጠሪን መልስ ውድቅ በማድረግ የፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት የሰጠውን ውሳኔ በመሻር በፌዴራል ከፍተኛ ፍርድ ቤት የተሰጠውን ውሳኔ እንዲያጸና አመልክቷል። ሰበር ሰሚ ችሎት በጉዳዩ ላይ ውሳኔ ለመስጠት ለታህሳስ 17 ቀን 2010 ዓ.ም ቀጠሮ ቆርጧል። አቶ በቀለ ገርባ ቀደም ሲል በፌደራሉ ከፍተኛ ፍርድ ቤት 4ኛ ወንጀል ችሎት ተነፍጌያለሁ ባሉት የዋስ መብት ለጠቅላይ ፍርድ ቤቱ ይግባኝ ሰሚ ችሎት አቤት በማለት ይኸው ፍርድ ቤት በ30 ሺህ ብር ዋስ በእስር ተፈተው ጉዳያቸውን በውጭ ሆነው እንዲከታተሉ ወስኖላቸው ነበረ። አቶ በቀለ ገርባ ከሌሎች 3 የኦፌኮ አመራር አባላት እና ሌሎች ተከሳሾች ጋር በሽብር ወንጀል ተከሰው የነበረ ቢሆንም የፌደራሉ ከፍተኛ ፍርድ ቤት 4ኛ ወንጀል ችሎት አቶ በቀለ ገርባ በመደበኛ ወንጀል ክስ እንዲከላከሉ መበየኑ አይዘነጋም። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ። ሶማሊያ ዋና ከተማ ሞቃዲሾ ውስጥ ትናንት ሰኞ አንድ የቴሌቪዥን ጋዜጠኛ በቦምብ መገደሉ ተገለጠ። ሞሐመድ ኢብራሂም ጋቦ የተገደለው መኪናው ላይ በተጠመደ ቦምብ መሆኑን የሀገሪቱ የጸጥታ ባለስልጣናት ለቪኦኤ የሶማሊኛ አገልግሎት ገልጸዋል። ጋቦ ብዛት ባላቸው የሀገሪቱ አካባቢዎች የሚታይ የሆነ ካልሳን ቲቪ የተባለ የሳተላይት ቴሌቪዥን ስርጭት ጋዜጠኛ እንደነበረ ተነግሯል። በዚህ የአውሮፓውያን ዓመት ሶማሊያ ውስጥ የተገደለ 5ኛ ጋዜጠኛ መሆኑ ነው መሐመድ ኢብራሂም ጋቦ። የደቡባዊዋ የዩናይትድ ስቴትስ ክፍለ ግዛት የአላባማ መራጮች ከፍተኛ ትኩረት በሳበው የመወሰኛ ምክር ቤት አባል ምርጫ ድምፃቸውን እየሰጡ ናቸው። የቀድሞ የክፍለ ሀገሯ የመወሰኛ ምክር ቤት አባል ጄፍ ሴሽንስ ለጠቅላይ አቃቤ ሕግነት ሲሾሙ የለቀቁትን መቀመጫ ለመያዝ የሚፎካከሩት በወሲባዊ ወከባ ፈጻሚነት የተወነጀሉት አወዛጋቢው ሪፐብሊካን ሮይ ሙር እና የቀድሞ አቃቤ ሕግ ደግ ጆንስ ናቸው። የምርጫው ውጤት በሁለቱም የፖለቲካ ፓርቲዎችና በፕሬዚደንት ዶናልድ ትራምፕ ላይ በአገር አቀፍ ደረጃ እንደምታ ይኖረዋል ተብሏል። ፕሬዚደንት ትራምፕ የወሲባዊ ወከባ ውንጀላዎቹን ያስተባበሉት ሮይ ሙር እንዲመረጡ ድጋፍ ሰጥተው ተፎካካሪያቸውን ዳግ ጆንሰን ቢመረጡ በምክር ቤቱ የዋሽንግተን ሊበራሎች ቡችላ ነው የሚሆኑት ሲሉ አጣጥለውታል። ቀደም ብሎ በተለያዩ ጊዜያት የተካሄዱ የህዝብ አስተያየት ግምገማዎች
ሁለቱም ምርጫዎች እየመሩ መሆናቸውን ቢያሳዩ ምጅግ ወጋጥባቂው የሆነው የአላባማ ምርጫ ታሪክ እንደሚያሳየው ከሆነ ዲሞክራቶቹ የሚቀናቸው አይመስልም። ለአውሮፓውያን ዘመን አቆጣጠር ከ1992 ዓመተ ምህረት ወዲህ የአላባማን የመወሰኛ ምክር ቤት ምርጫ ዲሞክራቶች አሸንፈው አያውቁም። ትናንት ሰኞ ዩናይትድ ስቴትስ ኒውዮርክ ከተማ የምድር ውስጥ ባቡር ጣቢያ ላይ ቤት ውስጥ የተሰራ ቦምብ ያፈነዳው ሰው የሽብር አደጋ በመሰንዘርና የሽብርተኝነት ድርጊትን በመደገፍ ወንጀል መከሰሱን የከተማዋ ፖሊስ ዛሬ አስታውቋል። የ27 ዓመቱ ተጠርጣሪ አካይድ ኡላ መሳሪያ በመያዝ ወንጀልም ክስ ተመስርቶበታል። ኒውዮርክ ውስጥ ታክሲ ነጂ የነበረው የባንግላዴሽ ተወላጁ በዚፕና ቬልክሮ በሚሉት ማጣበቂያ ሰውነቱ ላይ አስሮት የነበረው ፈንጂ ሙሉ በሙሉ ሊፈነዳለት አልቻለም። የህግ አስከባሪ ባለስልጣናት በኢንተርኔት አማካይነት የእስልምና መንግስት ብሎ ራሱን የሚጠራው ቡድን ያሰናዳቸውን ቪዲዮዎች ሲያይ እንደነበረ ገልጸዋል። ይሄው ሰው ቦምቡን ለማፈንዳት የፈለኩት ዩናይትድ ስቴትስ የምታደርሰውን ወታደራዊ ጥቃት ለመበቀል ነው ሲል ለመርማሪዎች መናገሩም ተሰምቷል። የትናንቱ ፍንዳታ የደረሰው ፖርት ኦቶሪቲ አውቶቡስ ጣቢያን ከታይምስ ስኩዌር ጋር በሚያገናኘው መሻለኪያ ላይ ሲሆን አጥቂው በጠዋቱ ወደ ስራ መጓዣ የጥርፊያ ሰዓት ላይ በተጓዦች መካከል ሲረማመድና ወዲያውኑ አካባቢው በጢስ ሲሞላ የደህንነት ጥበቃ የቀረጸው ቪዲዮ ላይ ይታያል። ይህ በዚህ እንዳለ የአጥቂውን ባለቤትና ህፃን ልጁን የባንግላዴሽ ባለስልጣናት ዋና ከተማቸው ዳካ ውስጥ አግኝተዋቸዋል። ሚስቲቱን እየመረመሩ መሆናቸውም ተጠቁሟል። ኡላ ወደ ዩናይትድ ስቴትስ የመጣው ቋሚ የመኖሪያ ፈቃድ ላላቸው ሰዎች ዘመዶች በሚሰጠው የቪዛ መርሃ ግብር አማካይነት ነው። ፕሬዚደንት ዶናልድ ትራምፕ የትናንቱን ጥቃት የዩናይትድ ስቴትስ ኮንግረስ የአሜሪካውያንን ደህንነት ለመጠበቅ የኢሚግሬሽን ለውጥ ህግ ማሳለፍ እንደሚገባው የሚያሳይ ነው ሲሉ ተናግረዋል። በዋሽንግተን የባንግላዴሽ ኤምባሲ ጥቃቱን አውግዟል። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን የንግድ መሪዎችና 50 የዓለም መሪዎችን ያሰባሰበና እንዲሁም የአየር ንብረት ለውጥን ለመዋጋት የሚያስፈልገውን ወጪ ማጠናከር ላይ ያተኮረ ጉባኤ ዛሬ ፓሪስ ውስጥ ከፍተዋል። የዛሬው የመሪዎች ጉባኤ የተከፈተው ወደ 200 የሚጠጉ ሀገሮች የፓሪሱን የአየር ንብረት ስምምነት ከፈረሙ 2 ዓመታት በኋላ መሆኑ ነው። ውሉ ሀገሮች የበካይ ጋዝ ልቀታቸውን መጠን እንዲገድቡና ባለጸጎቹ ሀገሮች ታዳጊዎቹን ሀገሮች በአየር ንብረት ለውጥ ምክንያት የሚደርስባቸውን ጉዳት ለመቋቋም እንዲረዷቸው ይጠይቃል። የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ በፓሪሱ ጉባኤ ላይ እንዲካፈሉ አልተጋበዙም። ፕሬዚደንቱ የፓሪሱ ውል ሌሎች ሀገሮች የሚጠቀሙበትና ዩናይትድ ስቴትስን የሚጎዳ ነው በማለት ሀገራቸውን ከውሉ ማስወጣታቸው ይታወሳል። በመጨረሻም ዩናይትድ ስቴትስ ውስጥ ከ10 አሜሪካውያን 6ቱ ፕሬዚደንት ዶናልድ ትራምፕ ከተመረጡ ወዲህ ባለፈው የአንድ ዓመት ጊዜ ውስጥ የመንግስታዊ ሙስና ተግባር ተባብሷል እንጂ አልተሻሻለም ብለው እንደሚያምኑ አንድ አዲስ የተካሄደ ግምገማ አመለከተ። ባለፉት ጥቅምትና ህዳር ወራት 1000 ሰዎች ያሳተፈውን ግምገማ ያካሄደው ጽህፈት ቤቱ በርሊን ላይ የሆነው ጸረ ሙስና ድርጅት ትራንስፓረንሲ ኢንተርናሽናል ነው። ትራምፕ የፖለቲካ ልህቃን የእኛን ጥቅም ከምንም አልቆጠሩልንም የሚል ብሶት ላላቸው ሰዎች መንግስት የተሻለ ስራ እንዲሰራ አደርጋለሁ ብለው ቃል በመግባት ተመርተው ሲያበቁ የሆነው ግን የዚያ ተቃራኒው እንደሆነ የአስተያየት ግምገማው አመልክቷል ብለዋል ትራንስፓረንሲ ኢንተርናሽናል። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል። ይህ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15580 በ15630 በ15700 እና በ15785 ኪሎ ሄርዝ በ5 ሜትር ባንድ በ11695 በ12110 እና በ12140 ኪሎ ሄርዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የማክሰኞ ታህሳስ 3 2010 ዓ.ም ምሽት ፕሮግራም ነው።
በርካታ ኢትዮጵያውያን የሚሸጋገሩባትና ለጊዜው የሚኖሩባትን የመን በጦርነት እየታመሰች ነው። ያው ምን ታቂ ወደ ምን ፍራም ምን ለበጣም በችግር ውስጥ ነው ያለው በካንቱና ምክትከብባካባይ ውስጥ ማለት ነው በታተለ ታይቱ ሞድሬላ ካባቢ ምግብ ጥቀም ይችላል ነው ያለን በካባቢ ምንም ትንሽ ፍራጋካ ነው አሁን ባለው ሁኔታ ከየትግደባው ውጪ ማለት ነው ወደኛ አጋንዲ መጡ የተወሰኑ ቅስቀሳዎች ካምቦሽ ይደኛ ቢሮ ያባለው ተደርጎ ዜጎች እንዲመለሱ ተደርጓል አሁን ግን ያለው ሁኔታ አስቸጋሪ ሆኗል በዚህ በጸጥታው መጥፋት ምክንያት ስለዚህ ለመመለስም ከባድ ነው የመን ውስጥ ከሚኖሩ ኢትዮጵያውያን ያለው የዓለም አቀፉ የፍልሰት ድርጅት IOM ቃል አቀባይ ድምጾች ነው የሰማችሁት። በመጽሔት ዘገባ ይዘናል። አሁን የለቱ አባይት የኢትዮጵያና ዓለም አቀፍ ዜናዎች ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እንሻገራለን። በነቀምቴ ዩኒቨርሲቲ የሻምቡ ግቢ ውስጥ ትናንት በተማሪዎች መካከል በተነሳ ግጭትና ሁከት ሁለት የትግራይ ተማሪዎች መገደላቸው ተገልጿል። ጉዳዩን ሰለሞን አባተ እየተከታተለው ነው የሚከተለውን አጠናክሯል። ዘገባው እንደደረሰልን እናሰማችኋለን። ወደሚቀጥለው ዘገባ ይሆናል የምናልፈው። ዘመናዊ የባሪያ ንግድ ይቆም። ሊቢያ ውስጥ በተለያዩ አፍሪካውያን ስደተኞች ላይ የሚደርሰው የግፍ በደልና እንግልት ይቆም በሚል የተጠራ የተቃውሞ ሰልፍ ዛሬ እዚህ ዋሽንግተን ዲሲ ላይ ተካሂዷል። በዋሽንግተንና አካባቢው ነዋሪ በሆኑ ኢትዮጵያውያንና ሌሎች አፍሪካውያን የተጠራውንና ከጥቂት ሰዓታት በፊት በዋሽንግተኑ የሊቢያ ኤምባሲ ደጃፍ የተካሄደውን የተቃውሞ ትዕይንት አስመልክቶ አሉላ ከበደ ማምሻውን ከአዘጋጆቹ ሁለቱን አነጋግሮ የሚከተለውን አጠናቅሯል። አቶ ዮሐንስ ታከለ በዋሽንግተን ዲሲ አካባቢ በኢትዮጵያን ጉዳዮች ላይ የሚንቀሳቀሰው የዲሲ ግብረ ኃይል አስተባባሪዎች አንዱ ነው። አሁን በስልክ ማነጋግሮት በሊቢያ ኤምባሲ ደጃፍ ከሌሎች አፍሪካውያን ጋር የባሪያ ፍንገላ ይቁም የሚል ተቃውሞ ድምጽ በማሰማት ባላችሁበት ሁኔታ ነው። እስኪ ባጭሩ የዚህን ሰላማዊ ሰልፍ አላማ እንዲሁም ማን እንደተሳተፈበት ባጭሩ ይግለጹልን። እሺ። ከተለያዩ የአፍሪካ ሀገሮች ከናይጄሪያ፣ ከካሜሩን፣ ከብርኮስት እና ከተለያዩ ቦታዎች የኮሚኒቲ መሪዎች ጋር ተገናኝተን በጋራ ያዘጋጀነው ሰልፍ ነው። ዋናው አላማው እንደሚታወቀው በሰሜን አፍሪካ በሊቢያ በመቶ ሺህ የሚቆጠሩ ኢትዮጵያኖችን ጨምሮ በርካታ አፍሪካ ሀገራት ስደተኞች ታግደው በአንድነው ክፍለ ዘመን የቀረን የባርነት ስርዓት በዘመናዊ ባርነት አዲስ እንደገና አምጥቶ ስደተኞችን ያሰቃዩዋቸዋል፣ ይሸጧቸዋል። እኛ ብቻ አይደለም፣ የተለያዩ አፍሪካ ሀገሮችም እዛ ታግተው ይገኛሉ። ኩላሊት መሰል ከሰውነታቸው እያወጡ በጣም ከፍተኛ የሆነ ስቃይ ላይ ስለሆኑ ያንን ተቃውመን ነው በጋራ ሰልፍ ወጣ ነው ሊቢያ ኤምባሲ ፊት ለፊት። እንደ ተረዳሁት አቶ ዮሐንስ፣ በዓለም ዙሪያ በተለያዩ አካባቢዎች በተመሳሳይ ጊዜ በተመሳሳይ መልኩ መዘጋጀቱን የተነገረው እስኪ ይግለጹልን። በሌሎች የት አካባቢዎች በማንና እንደምን ያሉ ሰልፎች ተዘጋጅተዋል? ይህን ጊዜ በጋራ ነው ስንመክርበት የቀረብ ነው። ለምሳሌ ዛሬ በደቡብ አፍሪካ ይካሄዳል፣ በጀርመን ፍራንክፈርት ይካሄዳል፣ በአውስትራሊያ ይካሄዳል፣ በካናዳ ቶሮንቶ በተመሳሳይ ሰዓት እየተካሄደ ነው። ከተለያዩ አፍሪካ ሀገሮች የተወጣጡ ሰልፈኞች ከኢትዮጵያን ጋር በመሆን እንደገለጽኩት በእነዚህ ሀገሮች እየተካሄደ ነው ያለ መረጃ። አቶ ዮሐንስ፣ አሁን ሰላማዊ ሰልፋችሁን እያካሄዳችሁት ያላችሁት ቀደም ብሎ እንደገለጹልኝ ዋሽንግተን ዲሲ በሚገኘው ሊቢያ ኤምባሲ ደጃፍ ነው። በተለያዩ ሀገሮችም ተመሳሳይ ሊቢያ ኤምባሲዎች ጋር ከሆነ የምታደርጉት የሊቢያ መንግስት ገና ያልተጠናከረ የኃይል አሰላለፋቸው የተለያዩ ቡድኖች የሚያስተዳድሩበት ብዙ የፖለቲካ መረጋጋት የሌለበት ነው እና ማን መልስ ሰጪ ይሆናል? እንዴትስ ተደርጎ ይሄን ይቁም የምትሉትን የስደተኞች እንግልትና ሞት ሊቆም ይችላል? በዚያች ሀገር ስደተኛው እስከኖረ ድረስ ትክክል ነው። በራሳቸው ያልሰኑ ሀገራቸው በአሁኑ ሰዓት መንግስታቸውም ሆነ አምባሳደሮቻቸውም ገና አዳዲሶች ናቸው። በእርግጥ ነው የእኛቸውን ሰምተው ምናልባት መልእክት ሊያስተላልፉ ይችላሉ እንጂ ስደትን ሊያስቆሙ አይችሉም። ምክንያቱም የስደቱ ምንጩ መድረቅ አለበት። ለምሳሌ ያህል ከሀገራችን ከኢትዮጵያ አሁን ዛሬ ሊቢያ ውስጥ እንደዚህ አይነት በጣም አሰቃቂ የሆነ ግፍ እየተፈጸመ ባለበት ለመውጣት የተሰለፈ ህዝብ አለ። ወደ የመንም ወደ ለምን ብናል በሀገር ውስጥ ያለው ችግር ነው እና ዋናው በተለይ ለኛ ለኢትዮጵያኖች እንደዚህ አይነት
ብሔራዊ ርዕደት እንዳይደርስብን ከፈለግን ሀገራችን ውስጥ ዲሞክራሲያዊ ስርዓት የሚመሰረትበትን መንገድ መፍጠር ነው ያለብን። ከዚህ ስርዓት በኋላ ዲሞክራሲያዊ ስርዓት ከመጣ ስደት ከቆመ እንደዚህ አይነት ብሔራዊ ርዕደት ውስጥ ማንገባም ማለት ነው። እንዳልከው እኛን ሰምተው ያስቆሙልናል ብለን ብዙ ባንገምትም አንደኛ ህዝባችን ድምፅ ለመሆን የወጣ ነው። ደግሞ ለአሜሪካ ያሉት እያጋለጥም ሊቢያ እየተካሄደ ያለው አቶ ዮሐንስ በሊቢያ እየተካሄደ ያለው ይህ አሰቃቂ ሁኔታ በቅርቡ የሲኤንኤን ጋዜጠኛ ድብቅ ክትትል ለማጋለጥ እስኪ በቃ ድረስ ዓለም የማያውቀው ምናልባትም እንግዳ የሆነ ተደርጎ የተወሰደ ነው። ነገር ግን በተለያዩ ሀገሮች ስደተኞች ከሀገር ወደ ሀገር አዘዋዋሪዎች በግፍ የሚያደርሱባቸው ሁኔታዎች ላለፉት በርካታ ዓመታት የቀጠሉ መሆናቸው ይታወቃል። እንደ ኩላሊት የመሳሰሉ የሰውነት አካል አውጥቶ ቀዶ መሸጥ ከሚረዱ ወገኖቻቸው ገንዘብ ካላገኙ በስደተኞቹ ላይ የሚያደርሱትን እንግልት መጨመርና ስቃዩን ለዘመዶቻቸው ማሰማት የመሳሰሉት ለረጅም ጊዜ ዘግበንበታል። ይህ ሁኔታ በተጨባጭ እንዲለወጥ ከሌሎች ማህበረሰቦች ጋር መስራታቸው አንድ ነገር ነው። በዓለም አቀፍ ደረጃ ጥሪያችሁን እንደተባበሩት መንግስታት የስደተኞች ኮሚሽን ሌሎች ተቋማት የምታሰሙበት ሁኔታ አለ? በዚህ ሰላማዊ ሰልፍ አሁን እንግዲህ ወደ አሜሪካ ውጭ ጉዳይ ሚኒስቴር ጽህፈት ቤትም እንሄዳለን፣ ማርች እናደርጋለን። ሌላ ለዩናይትድ ኔሽንስ ደብዳቤ ተጽፎ ተልኳል። የተለያዩ ይመለከታቸዋል ላልናቸው በሙሉ ዩኤንኤችሲአርም ሁሉም በተለያየ መንገድ እዚህ በዋሽንግተን ዲሲ ያለ የጋራ ግብረ ኃይል እና ግሎባል አላያንስ የሚባለው አንድ ላይ በመሆን ደብዳቤ ተጽፎ አሁን ላልካቸው ተቋሞች በሙሉ ተልኳል። እንግዲህ የህዝባችን ድምፅ ለማሰማት እንሞክራለን። ዋናው ግን ቅድም እንዳልኩ ከምንጩ ለማድረግ ይህን ስደት እንዲያበቃ በኢትዮጵያ ውስጥ በተለይ ዲሞክራሲያዊ ስርዓት በግድ መሰን አለበት። ስደት እንደ አማራጭ ከተወሰደ ደግሞ እንደዚህ ተመዝኖ ቅድም እንዳልከው በሲኤንኤን ሁሉ አይተናል የሰው ልጅ ተመዝኖ ሲሸጥ እና እንደዚህ አይነት ብሔራዊ ርደት መቋቋም የምንችለው እዛው በሀገራችን ስርዓት ልብስ እናነቃ ነላል ከም የተለያዩ ተቋማትን አሜሪካ ኮንግረስን በሙሉ ደብዳቤ ያስገብተናል። መልካም። አቶ ዮሐንስ ታከለ እዚህ ዋሽንግተን ዲሲ አካባቢ በኢትዮጵያ ጉዳዮች ላይ የሚንቀሳቀሰው የጋራ ግብረ ኃይል አስተባባሪዎቹ አንዱ፣ የዛሬውን ዘመናዊ የባሪያ ፍንገላ ይቁም በሚል የተደረገ ሰላማዊ ሰልፍ አስመልክቶ ለሰጡኝ አስተያየት ለጊዜው አመሰግናለሁ። እግዚአብሔር ይስጥልኝ። አሜን። በጣም አመሰግናለሁ። አሉላ ለዘገባው እናመሰግናለን። ሰላማዊ ሰልፉ እንደቀጠለ ነው። አዲስ የተፈጠረ ክስተት አለ ብለህ ነበርና ወደዛ ታልፈልን። መልካም ቆንጅት። ትክክል ነው። ሰላማዊ ሰልፉ እንደታቀደው ወደ ዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት እና እንዲሁም የተለያዩ የተባበሩት መንግስታት ተቋማት ሊያመራ ነው። ነገር ግን ድንገት ተከስቷል። ድንገቱ የሊቢያ ኤምባሲ ሰራተኞችን ደብዳቤ የተዘጋጀውን የተቃውሞ ደብዳቤ የተለያዩ የአፍሪካ ሀገሮች የተወጣጡ ኢትዮጵያውያንን ጨምሮ የተወጣጡበት ሊሰጡ በሞከሩበት ሰዓት ፍቃደኛ ስላኑ ስላልተቀበሉን በሚል ወደ ውስጥ ለመግባት ሞክረው እንግዲህ እንዲህ ያለ ሰላማዊ ሰልፎች ላይ የሚከሰት ሁኔታ ተከስቷል። የጥበቃ ኃላፊዎችና ከፖሊሶች ጋራ ክትትል የሚጠይቅ አሁን ሊገቡ የሞከሩትን ሰዎች መያዛቸው ነው የተረዳሁት። በቁጥጥር ስር ዋላቸዋል። ተከታትለን እንግዲህ እንዘግባለን። በነገ ዕለት ተከታዩን ይዘን እንቀርባለን። እሺ፣ እናመሰግናለን። ወደ ቀጣዩ የመጽሔት ርዕስ እንሸጋገራለን። በርካታ ኢትዮጵያውያን የሚሸጋገሩባትና ለጊዜውም የሚኖሩባት የመን በጦርነት በመታመስ ላይ ትገኛለች። በዚያ የሚኖሩ ኢትዮጵያውያንና ሌሎች ስደተኞችን ጨምሮ የሀገሪቱ ሕዝብ የጦርነቱ ተጋላጭና ተጠያቂ ነው። በጦርነቱና እየተካሄደ ባለውም የአየር ድብደባ ብዙ ሲቪሎች መገደላቸው ተዘግቧል። እዚያው የመን ውስጥ የሚኖሩት ኢትዮጵያውያን የሚገኙበት ሁኔታ የብዙ ችግርና ስጋት የበረታበት እንደሆነ ለዝግጅት ክፍላችን ተናግረዋል። የዓለም አቀፉ የፍልሰት ድርጅት አይኦኤም የኢትዮጵያ ቢሮ አሁን የመን ውስጥ ላለው ሁኔታ ድጋፍ ለመስጠት አስቸጋሪ ሁኔታ እንደፈጠረበትም ገልጿል። ዘገባውን መስታወት አራጋው ይዛለች። በአየር የጦር መሳሪያ ድብደባ ከፍተኛ ጥቃት ሲደርስባት የከረመችው ሰነአ ከተማ የተረጋጋች ትመስላለች። በከተማዋ የሚኖሩት ግን ካሁን አሁን ድብደባው ይቀጥላል በሚል ፍርሃት ውስጥ እንዳሉ ነው የሚናገሩት። ፀሐይ በየነ በሰነአ ከተማ ለ9 ዓመታት በስራ ላይ ተሰማርታ ኖራለች። ሰሞኑን በየቤቱ ክትትል ብሏል። ምንም ነገር የለም። በጦርነት አካባቢ ያሉ ሰዎች ያለምንም ዝግጅት ልብስ ተከተው ስለነበረ ለነሱ ቢያንስ ምግብና ውሃ ገዝተው የሚጠቀሙት ነገር እንዲኖራቸው ዩኤኑ እንትን ባለው መሰረት ጋብ ብሎ ጸጥታ ያስፈራል። በአጠቃላይ በሆነ ደቂቃ ሆነ ነገር የሚፈጠር ይመስላል።
አሁን እናንተ የት ነው የምትገኙት? ሁላችንም በየቤታችን ያለን ምን ፈልገውን ነገር ከዛች አካባቢ ወስደን ወደ ቤታችን ራቅ ያለ ቦታ ነው የሚሄድነው። የለም ትራንስፖርት የለም። ሰው በጣም ከፍቷል። በሆነ ደቂቃ ውስጥ የሆነ ነገር ይፈጠራል። ከዚህ ውስጥ የነበሩት ነገር እጅግ በጣም ያስፈራ ነበረ። ህፃናቶችም ጥሩ ስሜት ውስጥ የማይሆኑበት ሁኔታ ነበር የነበረው። በጣም በእንቅስቃሴ ላይ ነው ትንሽ የሚደበድበው። እንዳታዎችን የሚወቅት በዛን ሰዓት ነው። እና ያው ህፃናቶችን በትራስ ሸፍነሽ ደብቀሽ ምናምን ነው ምንትን ምት ምክንያቱም ኃይለኛ ነው በንጣዎችን የሚወድቁበት መስታወቶች የሚረግፉበት አይነት ድብደባ ነው ያለው። በጣም ነው የሚያስፈራው። ያው ምንታቂ በጦርነቱ ምናምን ህዝቡ ያለ በጣም በችግር ውስጥ ነው ያለው። በታንክ ምናምን የተከበቡ አካባቢዎችም አሉ። ቤታቸውን ለቀው የወጡ ወደ ሌላ አካባቢ ሄዱ ኢትዮጵያኖችም አሉ። እኛ ያለንበት አካባቢ እንደውም ትንሽ የተረጋጋ ነው አሁን ባለው ሁኔታ ከአየር ድብደባ ውጪ ማለት ነው። በርካታ ኢትዮጵያውያን ይኖራሉ። ዋና ከተማ ከተማ ውስጥ በጣም በርካታ ኢትዮጵያኖች አሉ። ሀዳም የሚባል አካባቢ እና ሮሻና የሚባል አካባቢ ቤታቸውን ለቀው የወጡ ሰዎች አሉ። እዛ አካባቢ ታንክ አለ፣ ጠልጆች ያላቸው ሰዎች አሉ። እና ያንን ሰዓት ወደ ሌላ አካባቢ የወጡበት ዘይሩ እየሰሙ ተጠቁበት ሁኔታ አለ። ጋዜጠኛ ግሩም ተክለ ሃይማኖት ከ12 ዓመታት በላይ በየመን ኖሯል። በመቶ ሺዎች የሚቆጠሩ በስራ ላይ የተሰማሩና በየስደተኛ ማቆያ ጣቢያዎች የሚገኙ ኢትዮጵያውያን ደህንነት እንደሚያሳስበው ይናገራል። ከተማው አሁን ዝም ብሏል፣ ግን ችግሩ አለ። የተጎዱትንም ስደተኛውን የሞተውንም ምኑንም ማወቅ አትችል። እነዚህ የተመቱ ትላልቅ ባለስልጣኖች ቤት በሙሉ ሰራተኛ ሆነው ያሉት ኢትዮጵያውያን ናቸው። እንግዲህ ምን ያህሉ ሞቷል በሙሉ ምንም ይታወቅ አልቻለም። የስደተኛው ጣቢያ ውስጥ ያሉት እንደው ከሰማችሁ ያሉበት ሁኔታ ምን ይመስላል? በውጥረትና በችግር ነው ያሉት። ምክንያቱም አይኤም ራሱ እንኳን ሊወስዳቸው ካምፕ ገብተው ያሉ ልጆች መንገድ በማጣት እዛው ካምፕ ወር ሆኗቸዋል። ከዚህ ከከተማ የሄዱት እንኳን እና መንገድም የለም ራም የለም ምንም ነገር የለም። አሁን ባለ ሁኔታ የሚበላ የሚጠጣ ነገር ስታገኛላችሁ? ለሶስት ለአራት ቀን ያው እያንዳንዱ ሁሉም ችግር ነበረበት። ወጥቶ የምንጠጭ ውሃ እንኳን ለመግዛት አስቸጋሪ የሆነበት ሁኔታ ነበረ። ሶስት ቀን ደግሞ ረገብ ብሏል። እንቅስቃሴዎች ተጀምረዋል። ያው በተወሰነ መልኩ አንዳንድ ቦታ ላይ እንዲህ ድርጅቱ ጽዳት ምናምን ለሚሰሩት ይሰራሉ። ሰው ቤት የሚሰሩት ያው ባሉበት እዛው ሰው ቤት ነው የቆዩት። ግን ምን ያህሉ ሞቶ ምን ያህሉ ቀርቷል ለሱ ነው በጣም የሚያሳስበው ነገር። እንዳለ የትምህርት ቤቶች ውስጥ ሶስት አራት ሰራተኞች ነው ያሉት ኢትዮጵያውያን። አዎ የሌላ ሀገር ከውጭ መግባት ስለማይችል ኮንትራታቸውን የጨረሱት እንኳን ሊሳፈሩ ሲሉ ደላላዎቹ ከአንዱ ጋር ያወጡና አንዱ ጋር ያስገቧቸዋል እንጂ ወደ ኢትዮጵያ ማሳፈር የለም። ምን ያህል ኢትዮጵያዊ በግምት ይኖራል የመን ውስጥ? ወደ 100,000 የሚሆን ይኖራል። 100,000? አዎ እዚህ ተና ካለ ውጪ ማሬ በሚባል ቦታ ላይ ከፍተኛ የእርሻ ስራ የሚሰሩት ኢትዮጵያውያን ናቸው። ከፍለ ሀገር አጠቃላይ ሞልቷል። ግን ማሬ ደማር የሚባሉት ቦታዎች ላይ የእርሻ ስራ የሚሰሩ በጣም በብዙ ሺህ የሚቆጠሩ ናቸው። አቶ አለማየሁ ሰይፈ ስላሴ በዓለም አቀፉ የፍልሰት ድርጅት አይኦኤም ኢትዮጵያ በሚገኘው ቢሮ የህዝብ ግንኙነት ኃላፊ ናቸው። በየስደተኛ ጣቢያ የሚገኙትን ኢትዮጵያውያን ስደተኞች ወደ የሀገራቸው ለመመለስ ከፍተኛ ጥረት ሲደረግ ቢቆይም በየመን ያለው ያለመረጋጋት ግን ድርጅቱ ስራውን ባቀደበት እንዳይሰራ እንዳደረገው ይናገራሉ። የእኛ ቢሮዎችም የመን ያሉት አንደኛውን ለመዝጋት ተገደናል። እዛ ያለው ኦፐሬሽናችንም ቀንሷል። መጀመሪያም የመን የነበረችበት ሁኔታ ከባድ ነው። ምክንያቱም ከፍተኛ ጦርነት አድቅቋት ውስጡ ደግሞ ሁለት ክፍፍል ተደርጎ ሁለት መንግስታት በተለያየ ወገን የሚያስተዳድሯቸው ግማሽና ግማሽ ሆኖ ተከፋፍለ ያለች የመን ስለሆነች አሁን እዛ ውስጥ እርዳታ ማካሄድ ከባድ ነበር። በፊትም ከአሁን በፊት በአየር ለማውጣት የተወሰኑ ሰዎችን ተሞክሮ የተለያየ ሀገር ዜጎች በኢትዮጵያና በሱዳን በኩል እንዲወጡ ተደርጓል። ከዛም ተከትሎ አይኤም ብዙ ኢትዮጵያውያን ዜጎች የአይኤም ማቆያ ጣቢያዎች ውስጥ ሲገቡ እነሱን ወደ ሀገር ቤት እንዲመለሱ ለማድረግ ከፍተኛ ጥረት አድርጎ የተለያዩ ሀገራት እንግዲህ ተስማምተው ነው ይሄ የሚደረገው። የሳውዲን፣ የየመንን፣ የጅቡቲን መስመር ተቃንቶ በጀልባ በመርከብ እየተደረገ ወደ ሀገር ቤት እንዲመለሱ፣ ከጅቡቲ ደግሞ በባስ ተቀባብሎ አዲስ አበባ ገብተው ትራንዚት ሴንተራችን ቆይተው አገግመው በማግስቱ ደግሞ ትራንስፖርት ተሰጥቶ ወደ ሀገራቸው እንዲመለሱ ተደርጓል። ነገር ግን ይሄንንም ለማስቀጠል አካባቢው ያለው ጸጥታ ወሳኝነት አለው። አንደኛው ቻሌንጅ ይሄ ነው። ሁለተኛው ቻሌንጅ ደግሞ እዛም የምንም ውስጥ ሆነው እኛ ጣቢያ የመጡትን ነው እና መመለስ የሚፈልጉትን። ምክንያቱም አይም በፍላጎት ላይ የተመረኮዘ ብቻ ነው የመመለስ አገልግሎት ማድረግ የሚችለው። ከአሁን በፊት ደግሞ በነበረው ሁኔታ የተለያዩ ኢትዮጵያውያን ዜጎች
በእስር ቤት እንዲቆዩ ይደረጋል። መደበኛ ያልሆኑ ወይም ወረቀት የሌላቸው ሰዎች እዛ በሚጓጓዙበት ጊዜ ቴሮሪስቶች ይመለምሏቸዋል በሚል ፍራቻ የማሰር ነገር አለ። በሚያስሩበትም ጊዜ ግን የመን ራሷ ችግር ላይ ስለሆነች በቂ ምግብ አይኖርም፣ በቂ መጠለያ አይኖርም፣ መድኃኒት አይኖርም፣ ኮሌራ አውትሬክ አለ አንዳንዴ። ስለዚህ አስቸጋሪ ሁኔታ ውስጥ ነው የሚታሰሩትም እና ከዛ ደግሞ እንዲፈቱ ለማድረግ በችግር እንደሆነ ስራ ፍለጋ እንደሆነ እና ሰላማዊ ዜጎች እንደሆኑ አስረድተን ወደ እኛ ጣቢያ እንዲመጡ የተወሰኑ ቅስቀሳ እስካሁን በፊት በእኛ ቢሮ እዛ ባለው ተደርጎ ዜጎች እንዲመለሱ ተደርጓል። አሁን ግን ያለው ሁኔታ አስቸጋሪ ሆኗል በዚህ በጸጥታው መጥፋት ምክንያት። ስለዚህ ለመመለስም ከባድ ነው። ስንት መጠለያዎች ነበረ አይኦኤም የነበረው በየመን? በየመን እንግዲህ አንደኛው እና ዋነኛው ሳና ያለው ነው። ይሄኛው እንግዲህ ሳና ያለው ነው እንግዲህ አሁን ኦፐሬሽናል ለማድረግ የሚያስቸግረው። ግን አይኦኤም ደግሞ የመን ውስጥ አንድ ቦታ ሳይሆን ለሶስት ቦታ ነው ቢሮዎች ያሉት። ስለዚህ አሁን ሆዲዳ ያለውም ጸጥታ አስተማማኝ አይደለም ነው የሚባለው። ስለዚህ ሙሉ ኦፐሬሽን ነው ብቻ አስቸጋሪ ያደረገብን የመን ላይ። የመን የበርካታ የተለያዩ የአፍሪካ ሀገራት ስደተኞች መሻገሪያ ሆና ስታገለግል የኖረች ሀገር ናት። በመቶ ሺዎች የሚቆጠሩ ኢትዮጵያውያን ስደተኞች በየመን የተለያዩ የስደተኛ ጣቢያዎች ተጠልለው እንደሚኖሩ የዓለም አቀፉ የስደተኞች ድርጅት አይኦኤም ኢትዮጵያ በሚገኘው ቢሮ የህዝብ ግንኙነት ኃላፊ የሆኑት አቶ አለማየሁ ሰይፈስላሴ ገልጸውልናል። ወደ ቀጣዩ የመጽሔት ክፍለ ጊዜ ዘገባ ስናልፍ ዩናይትድ ስቴትስ ለተባበሩት መንግስታት ድርጅት የሰላም ጥበቃ ተልእኮ ስትሰጥ የቆየችውን በጀት ለመቀነስ ግፊት እያደረገች መሆኗ እየተነገረ ነው። ይህ የአሜሪካ አካሄድ በተልእኮ ላይ የሚያመጣው ለውጥ ይኖር ይሆን? ሳሌም ሶሎሞን ያጠናቀረችው ዘገባ አለ፣ ሶሎሞን ክፍሌ ያቀርበዋል። በዓለሙ ድርጅት የሰላም ጥበቃ ተልእኮ ላይ ለውጥ ማድረግ የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ አስተዳደር የውጭ ፖሊሲ ግብ ነው። ዩናይትድ ስቴትስ ለተልእኮዎቹ ከፍተኛውን ወጪ ስለምትሸፍን በገንዘብ በኩል አነስተኛውን መክፈል፣ የተባበሩት መንግስታት ድርጅት ደግሞ ወጪውን መቀነስ አለበት ብላ ታምናለች። በአሁኑ ወቅት በዓለም ዙሪያ 15 የተባበሩት መንግስታት የሰላም ጥበቃ ተልእኮዎች አሉ። ከእነዚህ ውስጥ 8ቱ ያሉት በአፍሪካ ነው። ለዓለሙ ድርጅት የሰላም ተልእኮ 28 ከመቶውን የምታወጣውም ዩናይትድ ስቴትስ ናት። በሁለተኛ ደረጃ ከፍተኛውን በጀት ትሸፍናለች የምትባለው ቻይና የምታዋጣው 10 ከመቶውን ብቻ ነው። በተባበሩት መንግስታት ድርጅት የዩናይትድ ስቴትስ አምባሳደር ኒኪ ሄሊ የተባበሩት መንግስታት ድርጅት በጀቱን በ600 ሚሊዮን ዶላር እንደሚቀንስ ባስታወቀ ጊዜ ጥሩ ጅምር ሲሉ በማወደስ ደስታቸውን ገልጸዋል። ምክትል የዩናይትድ ስቴትስ ፕሬዚደንት ማይክ ፔንስም ባለፈው መስከረም ለጸጥታው ምክር ቤት ሲናገሩ የሰላም ጥበቃ ተልእኮዎቹ ይበልጥ ስልጡ፣ አስተማማኝና ተጠያቂነት ያላቸው ሊሆኑ እንደሚገባ ማስገንዘባቸው ይታወሳል። ባለፈው ሳምንት ኮንጎ ዲሞክራቲክ ሪፑብሊክ ውስጥ በደረሰውና 15 የታንዛኒያና 5 የኮንጎ ወታደሮች የተገደሉበት ጥቃት በተባበሩት መንግስታት የሰላም ተልእኮ ላይ ምን ያህል አደጋ እንደተጋረጠና ደህንነታቸውን ለማስጠበቅ በቂ በጀት የመመደቡን አስፈላጊነት አመላክቷል። ፖል ዊሊያምስ በጆርጅ ታውን ዩኒቨርሲቲ የኤሊኮት ዓለም አቀፍ ጉዳዮች ትምህርት ቤት መምህር ሲያስረዱ ወጪን የመቀነሱ ጥረት ጥሩ ሐሳብ ቢሆንም በአጠቃላይ የሚደረግ የበጀት ቅነሳ ግን የወታደሮችን ደህንነት የማስጠበቁን ተግባር እጅግ አስቸጋሪ ያደርገዋል ብለዋል። በብዙ መንገድ በሰላም አስከባሪዎች ላይ ጫና ያሳድራል ነው የሚሉት ፕሮፌሰሩ። የሰላም አስከባሪዎች ብዙ ስራን በአነስተኛ ወጪ እንዲያከናውኑ መጠበቅ ፍርደ ገምድልና የማይታሰብ ነው ሲሉም ያስረዳሉ። በፕሮፌሰር ዊሊያምስ ገለጻ መሰረት ዩናይትድ ስቴትስ ለዓለሙ ድርጅት የሰላም ተልእኮ በጀት 28 ከመቶውን የማዋጣት ህጋዊ ኃላፊነት አለባት። ስለዚህ ከጠቅላላው በጀት ማለትም ከ7.3 ቢሊዮን ዶላር ላይ ልትቀንስ ነው ማለት እንደሆነ አብራርተዋል። እንግዲህ የሚሆነው ምንድን ነው? የተባበሩት መንግስታት የበጀት ቅነሳውን ለማስተካከል ተልእኮውን ሙሉ በሙሉ መዝጋት ወይም ዘመቻዎችን መቀነስ ይኖርበታል ማለት ነው። በጣም በተጣበበ በጀት ተልእኮዎችን ማስፈጸም ማለት ደግሞ ወታደሮችን መቀነስ ወይም የሎጂስቲኩን ድጋፍ ማሳጠር ይሆናል። እነዚህ ሁለቱም አማራጮች ፕሮፌሰር ዊሊያምስን ያሳስቧቸዋል።
የተባበሩት መንግስታት የሰላም ጠባቂዎች አሁንም ሊደረስባቸው በማይችሉ የገጠር አካባቢዎች የሚሰሩት ባለስተኛ ወጪና ባልተሟሉ ተቋማት ነው ሲሉም ያማራሉ። በአፍሪካ የተባበሩት መንግስታት ድርጅት የሰላም አስከባሪዎች የሚንቀሳቀሱት በ5 ቢሊዮን ዶላር በጀት ነው። በውስጡ 91,000 ወታደሮች አሉ። ተልእኮዎቹ በስፋታቸውና በዘመቻዎቹ አይነት ደግሞ ይለያያሉ። ለምሳሌ በምዕራብ ሳራ ረፈረንደም ለማስፈጸም ለ500 የተልእኮው አባላት 52 ሚሊዮን ዶላር የተመደበ ሲሆን ለዲሞክራሲያዊ ኮንጎ ሪፑብሊክ 21,000 ሰራዊት 1.1 ቢሊዮን ዶላር ወጪ ተደርጓል። ባለፈው ሳምንት በኮንጎ የደረሰው ጥቃት በዓለሙ ድርጅት የሰላም አስከባሪ ኃይሎች 25 ዓመታት ታሪክ እጅግ የከፋው ነው ተብሏል። ድርጅቱ ባቀረበው ሪፖርት መሰረት በያዝነው የአውሮፓውያኑ ዓመት ብቻ በዓለም ዙሪያ ከ100 በላይ የሰላም አስከባሪዎች ተገድለዋል። እንደ አውሮፓውያን ዘመን አቆጣጠር ከ1948 ዓመተ ምህረት ወዲህ ደግሞ ከ3700 የሚበልጡ ሕይወታቸውን አጥተዋል። በተለይ ፕሬዚዳንት ካቢላ ስልጣን ላለመልቀቅ ሙጭጭ ባሉበት በአሁኑ ወቅት በኮንጎ ዲሞክራሲያዊ ሪፑብሊክ ተልእኮው የበለጠ ፈተና ይገጥመዋል። በሀገሪቱ ቀድሞ ሰላማዊ በነበሩ አካባቢዎች ሳይቀር በአሁኑ ወቅት ሁከቶች በብዙ ቦታዎች ይታያሉ። በዚህ ላይ የፖለቲካ ተጽዕኖ ሁኔታዎችን እያባባሰ ይገኛል። እናም የዓለሙን ድርጅት የሰላም ተልእኮ በጀት ለመቀነስ ጥረት በተያዘበት በአሁኑ ወቅት ችግሮች ከመቼውም በበለጠ ሊባባሱ ይችላሉ ሲሉ ፕሮፌሰር ፖል ዊሊያምስ ስጋታቸውን ያስተጋባሉ። ክቡራትና ክቡራን አድማጮች የምሽቱን ዘገባዎች አጠናቀናል። በነቀምቴ ዩኒቨርሲቲ የሻምቦ ግቢ ትናንት በተማሪዎች መካከል በተነሳ ግጭትና ሁከት 2 የትግራይ ተማሪዎች መገደላቸውን አስመልክቶ በደረሰን ዘገባ ዙሪያ ዘገባችንን እያጠናቀርን ነው። በትዕግስት እንድትጠብቁን እንጠይቃለን። የምሽቱ ስርጭታችንን የሚመራልን ፕሮዲውሰሩ ንጉሱ ታምሬ ነው። የዌብና የማህበራዊ መገናኛ ፕሮዲውሰራችን አበባየው ገበያው ነች። ቴክኒሽያናችን ኦድሬስ ሪግስ። አስተናጋጆቻችሁ ቆንጂት ታዬና ሰለሞን ክፍሌ ነን። አሁን ከስልክ አስተያየቶቻችሁ ጥቂቱን እናቀርባለን። ሰውም ዛሬ 2 ሰዎችን ስታዋይ ሰምቻለሁ። ራም ቆንጆ ውይይት ነው። እቸም ሰው ልጅ የገዛ ራሱ አመለካከት አለው፣ የገዛ ራሱ ትርጉም ሊሰጠው ይችላል። አንዱ ገብረ ስላሴ የብሔር ግጭት ነው ሲል፣ አቶ ተሾመ ሲሆን ግን እንደዛ እንዳልሆነ የነበሩ ሲናገር የነበሩት ያም ሆነ ግን እንደ ትዝብቴ መጀመሪያ የሚጀምረው ኢህአዴግ መጀመሪያ ሲገራ በደሜ ላይ የተፈጸመው ድርጊት በጣም አሰቃቂና አስቀያሚ እንደነበረ ላስታውስና አድማጭ ልተው። እንደኔ የብሔር ተኮር ችግር እንደነበረ የማስታውሰው። ሌላው ሁልጊዜ በሬዲዮ ስንሰማ እንደነበረው ብዙ አማርኛ ተናጋሪዎች ቤታችንን አቃጠሉብን፣ ንብረታችንን ቀሙን፣ እና አሁን የት መውደቅ እንዳለብን አናቀም እያሉ ረሮ ሲያሰሙ ነበረ የምንሰማው። በቅርቡ ጊዜ ደግሞ የኢትዮጵያ ሶማሌና የኦሮምኛ ተናጋሪ ወገኖች ጉዳይ እየተከታተልን ያለነው ጉዳይ ነው። የቦርደር ግጭት እንዳለ ነው። ኢትዮጵያ ሶማሌ ውስጥ የሚኖሩ ኦሮሞ ተናጋሪ ወገኖቻችን ከዛ እየተባረሩ እንዳለ ነው እየሰማሁ ያለሁት። ቀጥሎ ከጎንደር መጠናቸው ያልታወቁ የትግራይ ሰዎች እንደተባረሩ ነው። ሌላው በየትምህርት ቤቱ ብዙ ነገሮች ይሰማል። በቅርቡ መቱ ላይ የነበሩ የትግራይ ዩኒቨርሲቲ ተማሪዎች ውጡ ተብለው ወደ ጋምቤላ እንደገቡ እናስታውስ። ጤና ይስጥልኝ ቪዎች፣ እንደምን አላችሁ? አስተያየት የምሰጠው ለአቶ አሉላ ነው። አሉላ በሰጣ ገባ ፕሮግራም ላይ ብዙ ጊዜ አቶ ግዛው በተከታታይ ይቀርባሉ። አቶ ግዛው ችሎታውም ኢንፎርሜሽንም አላቸው፣ ግን አንድ ሰው ብቻ በዛ፣ ሌሎች ደግሞ በዚህ ስርዓት ውስጥ አድገው የኖሩም አሉ እና እነሱን ብታቀርብ ቆንጆ ነው። ስልም ቪዎች እንደምን አላችሁ?
ዘሩባቤል ከኒውዮርክ ነው። በአቶ ጎይቶም እና በአቶ ተሾመ መካከል ላይ የተደረገውን ውይይት የመራችው ጽዮን ግርማ በእውነት ጥሩ የጋዜጠኝነት ሙያን የተከተለ ስነ ምግባር የተከተለ ነው እና በጣም ለማድነቅ ወዳለሁ። ሮቪዎች እኔ የሶማሌ ብሔረሰብ ተወላጅ ነኝ። ለአምስት ቀን ተከታታይ በበልብሌት የሚባል አካባቢ የሶማሌ ብሔረሰብ መሀል ኦሮሞ ማለት ነው በሁሉም በኩል ኦሮሞቹ መጥቶ ህዝቡን እያጠቁ ነው። እስካሁን ድረስ ወደ 12 ሰው ሞቷል። ዛሬም ጦርነት ላይ ናቸው እና ይህ መልዕክት በኢትዮጵያ መንግስት እንድታስተላልፍ ላይ በትክክልና ጠይቃለሁ። ስላስተያየቶቻችሁ እናመሰግናለን። ተዘዋዋሪው የስልክ መስመራችን 202-205-9942 የውስጥ መስመር 14 ነው። አስተያየቶቻችሁን በድምጽ በተቀረጸው መመሪያ መሰረት አኑሩልን። በኢሜይል ለምትጠቀሙ ደግሞ አድራሻችን horn@voanews.com። የምሽቱ አብይ ርዕስ ደርሷል። መነቀምቴ ዩኒቨርሲቲ የሻምቡ ግቢ ውስጥ ትናንት በተማሪዎች መካከል በተነሳ ግጭትና ሁከት ሁለት የትግራይ ተማሪዎች መገደላቸው ተገልጿል። ሶሎሞን አባተ ዘገባውን ይዟል። የትግራይና የኦሮሚያ ክልሎች የመንግስት ኮሚኒኬሽንስ ጉዳዮች ቢሮዎች ኃላፊዎች በየፌስቡክ ገጾቻቸው ላይ ዛሬ ባወጧቸው መልእክቶች በወለጋ ዩኒቨርሲቲ የሻምቡ ግቢ ውስጥ ለሊቱን በተፈጠረ ሁከት የግቢው ተማሪዎች የነበሩ ሁለት የትግራይ ተወላጆች ለሊቱን ህይወታቸው ማለፉን አስታውቀዋል። ይህንኑ ጉዳይ ለማጣራት የሆሮ ጉድሩ ወለጋ ዞን ማዕከል ወደሆነችው ሻምቡ ደውዬ ነበር። አንድ የከተማይቱ ነዋሪ ስለ ሁኔታው ከቅርብ የሰሙትን እንዲህ ሲሉ አጫወቱኝ። በኢንፎርሜሽን ደረጃ ትናንትና ማታ ተወሰኑ ተማሪዎች ተደብቆ ስብሰባ ሲያደርጉ በዛ ሰበብ የተነሳ ሁለት ተማሪዎች እንደተገደሉ ሰምቻለሁ። ተደብቀው ማለት ምን ማለት ነው? ስብሰባ ዶርሚ ሲያካሂዱ ቆዩ አሉ እነዚያ ተማሪዎች። ምን አይነት ተማሪዎች ናቸው? የትግራይ ተወላጅ ናቸው እና በዚህ ሰበብ ሁለት የትግራይ ተማሪዎች ሁለት ተማሪዎች ህይወት አልፈዋል የሚል ኢንፎርሜሽን አለ። እንዴት ተፈጠረ ሁኔታው ግጭቱ? ግጭቱ ለምንድን ነው የድብቅ ስብሰባ ማታ የምታደርጉት የሚል ይመስለን በማን ላይ ነው የምትወያዩ እናንተ ምናምን የሚል ነገር ነው የተነሳ በኢንፎርሜሽን ደረጃ ያለ። ይህንን የሚያደርጉት እነማን ናቸው? ለምንድን ነው የምትወያዩ ተደብቃችሁ ያሉት እነማን ናቸው? ድርጊቱን የፈጸመ ከነሱ ይሁን ከማን እንደሆነ አይታወቅም፣ ግን መነሻው ይሄ እንደሚሆን ነው ተረዳው። ኢንፎርሜሽን ያገኘሁት ማን እንዳደረገ የደረስነው ነገር የለም፣ ግን የነገሩ መንስኤ ይሄ ይመስላል። ግን ይህንን ጥቃት አድራሾቹ ተማሪዎች ናቸው ራሳቸው ወይስ ከውጭ የገቡ ሰዎች ናቸው? ማታ ስለሆነ ከውጭ ግባ ከውስጥ ይሁን የታወቀ ነገር የለም። አሁን ማን እንደዚህ እንዳደረገ የሚታወቅ ነገር የለም እና ግን የተማሪዎች ህይወት ማለፉ በጣም የሚያዛዝን ነገር ነው እና ይሄ ብቻ ነው የሰማነው። በምንድን ነው ህይወታቸው ያለፈው? ሞቷል የሚል ነው እንጂ በምን እንደተመቱ በምን እንደተገደሉ የምናውቀው ነገር የለም እና የሁለት ተማሪዎች አስክሬን ወደ አዲስ አበባ ተልኳል የሚል ብቻ ነው የሰማነው። ከዚህ ጋር የተያያዘ በቁጥጥር ስር የዋለ ተጠርጣሪ ይሁን ወይም እንደዚህ የሚሰማ ነገር የለም? ተማሪዎች ታስረዋል እኔ የሚል እንኮ ሩምሩምታ ይኖራል፣ ግን ማን እንደታሰረ ማን እንዳሰረ አይታወቅም። ወደ ዩኒቨርሲቲውም ደውዬ ከባልደረቦቹ አንዱን አግኝቼ ነበር። በወት ህቅ ነው ከምሽቱ ወደ 6 ሰዓት አካባቢ ነው። እኩለ ሌሊት ማለት ነው? እኩለ ሌሊት ላይ። እሺ። በተማሪዎች መሀል በተነሳ የሁለት ሰዎች ህይወት እንዳለፈ ነው የሰማሁት እና ከነጋም በኋላ ለማወቅ ቻልኩም። ምንድን ነው ግን የተፈጠረው? ምንድን ነው መንስኤው? እንዴት ነው ሁኔታው እየተካሄደው? ዝም ብሎ እስካሁን እንግዲህ በመንግስት በኩል ያለው ችግር ስላለ ተማሪዎችም በትክክል ትምህርታቸውን አልጀመሩም። ትናንትና ደግሞ እኔ ኢንፎርሜሽን እንዳለ አደግራት ላይ የአማራና የኦሮሞ ተማሪዎች ስለሚል ልጆች ሲሰሙና ከዛ በኋላ ከዚህ አካባቢ ነው ጉዳዩ የተነሳውና ግጭት ተፈጠረና ተማሪዎች የተገደሉት። ምን ሰሙ? አዲግራት ላይ ተፈጠረ የተባለ ነገር? አዲግራት ላይ ተማሪዎች
ከበልጥ ወለ ሳምንት በፊት የአድሎና የመቀለና የወልዲያ ዩኒቨርሲቲ ስለዘለም እነሱ ለጨዋታ መጥተው ችግር ተፈጥሮ ነበር። በዛው ተነሳ ደግሞ የኦሮሞና የአማራ ተማሪዎች እዛ አካባቢ ያሉት ላይ ችግር ተፈጥሮ ተማሪዎችን ጉንቷል። ተማሪዎች ከመጡ በኋላ ልጆች ይህን ከተሙ በኋላ ነው ወደ እንትን የገቡ እና ምን ሆነ? እንዴት ተነሳ ይሄ ግጭት? በፊትም ጀምሮ በዚህ አመት በ2010 ጥሩ ትንሰራል ነበረ እንግዲህ ውስጥ። ከዛ በኋላ ግን ትናንትና ይህን በኋላ ነው ጉዳይ የፈጸሙት ኢንፎርሜሽን እንዳገኘው። እሺ፣ እነማን ናቸው የፈጸሙት አድራጎቱን? አላወኩም፣ ግን ኢንፎርሜሽን እንደሰማው ተማሪዎች ነው የተባለው። የትኛው ተማሪ እንደሆነ ግን እኔ አላወኩም። ስንት ሰው ነው የተገደለው? የተገደሉ የተባሉት 2 ተማሪዎች ናቸው። እሺ፣ ኢንፎርሜሽን እንደሰማው ከሆነ ብሔራቸውን ትግሮ ነው የተባለው እና ማታውኑ ደግሞ ተማሪዎች ተይዟል። በዚህ ጉዳይ ተጠርጥሮ ነው መሰለኝ አማራዎችም አሉ ኦሮሞዎችም አሉ። ወደ ግድያ ሊያመራ የሚችል ነገር እንዴት ተፈጠረ? መጀመሪያውኑ አላወኩትም። እንግዲህ እንደተባለው ከዛ ጉዳይ ጋር ተያያዘ ነው፣ ከአደግራት ጋር ተያያዘ ነው። ትናንትና በተለያዩ ሚዲያዎች ኢንፎርሜሽን እንዳለ ከሆነ እዛ አደግራት ላይ የኦሮሞ ተማሪዎች እና የአማራ ተማሪዎች እንዳለ በሚኛ 2010 ከገባ ወዲህ ሁኔታው ጥሩ አልነበረም በዩኒቨርሲቲ ውስጥ በግቢው ውስጥ ብለውኝ ነበር። እና ምንድን ነው የነበረው ሁኔታ? ምንድን ነው ጥሩ አይደለም የሚሉኝ ሁኔታ ምን ይመስል ነበር? አይ ከዛ በፊት የምትለው ነገር ከሆነ ከብሔር ጋር ከነሳሳ ግጭትም አልነበረም። ግቢ ጥሩ ሙድ ላይ ነበሩ ተማሪዎቹ። ይህን ኢንፎርሜሽን ከሰሙ በኋላ ነው ወደ ሌላ ግድያ የሄዱት ነው የምትለው ነው። ያኛው ነው ጉዳዩን ኢናንስ ያደረገው። ሁሉም ያነጋገርኳቸው ሰዎች የነገሩኝ ምንም እንኳ ከትምህርት ስርዓቱ ጋር በተያያዘ ሰሞኑን ውጥረት የነበረ ቢሆንም እንዲህ አንድ ጎሳ ላይ ነጥሎ ያነጣጠረ ችግር ግን እንዳልነበረ ገልጸውልኛል። ስለ ሁኔታው ይበልጥ ቅርበት ያለው መረጃ ለማግኘት ወደ ኦሮሚያ የመንግስት ኮሚኒኬሽንስ ጉዳዮች ቢሮ ኃላፊ አቶ አዲሱ አረጋ፣ ወደ ሆሮ ጉድሩ ወለጋ ዞን ፖሊስ መምሪያ ወንጀል ምርመራ ኃላፊ ኮማንደር ኢርሰሙ፣ የዞኑን የአስተዳደርና ጸጥታ ጉዳዮች ኃላፊ አቶ ከተማ በከልቾን፣ የሻምቡ ግቢ ዲን ዶክተር ዘሪሁን ጃለታን ለማግኘት ብዙ ጥረት አድርጌ ነበር፣ ለጊዜው አልተሳካልኝም። በመጨረሻ ግን ያገኘኋቸው የሻምቡ ግቢ የትምህርት ምክትል ዲን አቶ ቱሊ አብዲሳ የሚከተለውን ብለውኛል። ትንሽ ተማሪዎቹ ማታ ተጋጭቶ ነበረ። እሺ። ስለዚህ በቃ ያው በግርግር ውስጥ የሆነ 2 ልጆች ተመተዋል ሲሉኝ ምን ማለት ነው? ያው ተማሪዎች በመደባደባቸው የሁለት ተማሪዎች አንዱ እኔ እንግዲህ ግልጽ አልሆነም እንዴት እንደሞተ፣ አንዱ ግን ተደብድቦ መደብደቡ እኔም አይቼዋለሁ። ነበሩ እርሶ ቦታው ላይ? አንዱ ግን አልተጣራም፣ አሁንም ፖሊስ ነው የያዘው። ልጁ ግን ከመስኮት ተወረወረ የሚባል ነገር አለ። ገሎ በራሱ ነው ወይስ ሌሎች ናቸው ወረወሩት? በራሱም አይደለም፣ ተማሪዎች እኮ ተጋጭተዋል። በቃ ግጭት አለ። እሺ። ግጭቱ ወደ 5 ሰዓት ነው የተጀመረ ነው የተባሉት። እኔ ከምሽት 2 ሰዓት ነው ወደ ቤት 2 ሰዓት ነው የገባሁት ከግቢ። እነሱ ከበሉ በኋላ ያለ ሰላም ነበር፣ በቃ ሙሉ በሙሉ። እሺ። ኖርማል ጥያቄ ነበራቸው። በቃ ትናንትና የሆነ ሜን ካምፓስ ማለት ይሄ ሰልፍ ካምፓስ ነው፣ ሻምቡ ግቢ ነው የእናንተ? አዎ። እዛ ያሉት ተማሪዎቹ ወደ ትምህርት ቤት ወደ ዩኒቨርሲቲ አልተመለሱም። እኛን እንዴት እንማራለን አሉኝ። ተረጋግተው በቃ ዱሮ እንደሚጠይቁት ጥያቄ ጠየቁት። እዛ ነው እንግዲህ እኔ የማውቀው። ከፊት ግን የተፈጠረ አላወቅኩም። አሁን ፖሊስ ይዟል እንግዲህ ግልጽ ማስረጃውን ማግኘት ይችላል ብዬ ነው የሚበሉ። ምንድን ነው ግን ያቀረቡት ጥያቄ የነበረው ትናንትና የሚሉኝ? ትናንትና በቃ ዋና ግቢ ያለው ተማሪ ግቢውን ለቆ ስለወጣ ወደ ግቢ አልተመለሱም። ዋና ጥያቄን ነበራል። ዋና ግቢ የሚሉኝ የነቀምቱ ወጥቶ ነበረ ባለፈው ሳምንት። ወደ ግቢ አልተመለሱም። ይሄ ጥያቄያችን ያው የእኛን ጥያቄ ስለሆነ ምንድን ናቸው እነዛ ጥያቄዎች? ኤግዚት ኤግዛም የሚባል አለ ትምህርት ሚኒስቴር ያስተላለፈ። የመውጫ ፈተና ማለት ነው? አዎ። መውጫ ቤት እንዴት ወልዳለን የምለው ጥያቄ ነበራቸው። እንግዲህ ያው በዛው ትናንት ጠዋት ጠየቁ። እነዚህ ደግሞ ያን እነሱ ተመልሰው ወደ ዩኒቨርሲቲ አልገቡም አሉ። አሁን ክላስ መግባት አንችልም አሉ። እኛም ዝም ብለን ወደ ላይ ተመልሰን በመናጅመንት ምን እናደርግ እነዚህን ተማሪዎች ብለን ተመካከል። ያኔ እንግዲህ ምንም የጎሳ ግጭት ምናምን ነገር ምንም እኔ አላየሁም። የሻምቡ ጠይቀው የእኛ ጥያቄ የእነሱ ሆኖ ነው ያሉት። የሻምቡ ካምፐስ ተማሪዎችም ጭምር ነበሩ የወጡት ማለት ነው? የነቀምት ብቻ ሳይሆኑ የሻምቡ አልወጡም። የሻምቡ እኮ አሉ እየተማሩ ነበረ። ባለፈ አርብም ተምረው ነበረ።
እሺ ትናንትናም ትምርት ላይ ነበሩ የነቀንቶቹ ቅዳሜ ይመለሳሉ የምን ነበር እንግዲህ እንደምታ ያለፈው ቅዳሜ ማለት ነው እሺ የተወሰነ ነው የተመለሱት ክላስ አልተጀመረም ዛሬ እኛ እንዴት እንማራለን እዛ ያሉት ጥያቄያቸው እያሉ ነው የትናንትናው ግጭት እንዴት ተፈጠረ እኛ ይሄ ነው እንግዲህ ያየሁት እንግዲህ ለሊት ነው የተጀመረው ግጭቱ በምን ላይ እንደተነሳ ግን ኬዙን እስካሁን ግልጽ አልሆነልኝም እንዴት እንደተጋጩ እንዴት እንደተነሳ እነማን እዛ ግጭት ውስጥ እንደተሳተፉ የሚያውቁት ነገር የለም በትክክል ምንም አላወቁም ይሄ ነገር ደግሞ በሻምቡ ሶስት አመት ሄዶ ተከስቶም አያውቅም የብሔር ግጭት የሚባልም ደግሞ እንግዲህ ያው በህይወቴ ማታ ነው ያየሁት እነዚህ የተገደሉ ተማሪዎች በጣም ሰላማዊ ነበር ይህንን እኛ ጥርጣሬም የለንም ጥያቄ ሲጠይቁ ይጠይቃሉ ሲመለስ ይመለስላቸዋል ጥያቄ ከብሔር ጋር ምንም የሚያገናኝ ነገር ስለሌለ ነው እና እንደተጋጩ ምን እንደሆነ እስካሁን እንግዲህ ፖሊስ እየተከታተለኝ ነው ውጤቱን አልሰማንም ከየት የመጡ ተማሪዎች ናቸው የተገደሉት እነዚህ ልጆች ወደ ሰሜን ክፍል ሀገር ነው ተንደን የሚባል አንድ ሀገር ነው በእርግጥ እኔ በትክክል አላውቅም ቦታውን እንደዛ የሚባል ነው ይህንን ጉዳይ በቅርበት ተከታትለን የምናገኘውን ይዘንላችሁ እንመለሳለን። ከሻምቡሌላም በአምቦ በባህር ዳር በጎንደር ዩኒቨርሲቲዎች ውስጥም የተለያዩ ንቅናቄዎች እንደነበሩ ተሰምቷል። ወደ ጎንደር ዩኒቨርሲቲ ደውዬ ያነጋገርኩት አንድ ተማሪ እንደነገረኝ ተማሪዎች ሰላማዊ ሰልፍ ግቢ ውስጥ አድርገው መፈክር ያሰሙ ስለነበረ አድማ በታኞች ቢገቡም የተደበደበም ሆነ ችግር የደረሰበት ማንም እንደሌለ ገልጾልኛል። ጥያቄያቸውን ግን ለዩኒቨርሲቲው ፕሬዝዳንት ማቅረባቸውን ነግሮኛል። ተጨማሪ መረጃዎችን ከዩኒቨርሲቲው አስተዳደሮችና ከየአካባቢው ባለስልጣናት አግኝተን ልናደርስላችሁ ጥረት እናደርጋለን። አድማጮች ይህ በ19 እና በ25 ሜትር ባንድ እንዲሁም በናይል ሳት ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ በቀጥታ የሚተላለፈው የማክሰኞ ምሽት ስርጭታችን ነው። ሐኪሞን ይጠይቁ ይሆናል አሁን ተከታዩ መደበኛ ዝግጅት። ሐኪሞን ይጠይቁ ለምሽቱ ሙሉ ስማቸውን ያልገለጹ አንድ አድማጫችንን ጥያቄ መነሻ በማድረግ የራስ ምታት ወይም የራስ ምምን አስመልክቶ በህመሙ አይነቶች፣ ባህሪያት፣ ቀስቃሽ ሁኔታዎች፣ መከላከያ ዘዴዎችና እንዲሁም ህክምናውን ዙሪያ የተሰናዳ ተከታታይ ቅንብር የመጀመሪያ ክፍል ነው ይዞ የቀረበው። የፕሮግራሙ አዘጋጅና አቅራቢ አሉላ ከበደ ነው። ከውስጥ ደዌ የነርቭና የራስ ምም ልዩ ሐኪሙ ዶክተር ጌታሁን መንግስቱ ጋር ያደረገውን ቃለ ምልልስ እንደሚከተል አሰናድቷል። ዶክተር ጌታሁን መንግስቱ በቅድሚያ ለጊዜው አመሰግናለሁ። ዶክተር ጌታሁን የራስ ምታት በተለምዶ የሌሎች የተለያዩ በሽታ አይነቶች ምልክት ሆኖ የሚመጣበት ወይም ሌሎች ህመሞችን ተከትሎ የሚመጣበትን ሁኔታ እናውቃለን። ነገር ግን የራስ ምታት ከሌሎች በሽታዎች ምልክትነቱ ባሻገር በራሱ ህመም ነው ወይ? ራሱን እንደቻለ እንደ አንድ በሽታ አይነት ተወስዶስ ይታከማል ይረዳል ወይ? የተለያዩ የራስ ምታት አይነቶችን በተከታታይ ዝግጅታችን እንመለከታለን። ከዚህ ብንደረደር የራስ ምታት በተለምዶ በአንዳንድ አካባቢ የራስ መርዘንም ይባላል። ራሱን ይችላል ፕራይመሪ ሄዴክ የሚሉት ነው። የራስ ምታት የሚባል ህመም አለ። እነዚህ እንደ በሽታ ምልክት ሳይሆን እንደ ህመም በቆጥሮ ሊታከም የሚችል መንስኤው ብዙም የማይታወቅ በአንዳንድ ቤተሰብ አካባቢ ያተኩራል። ምክንያቱም በዘር ሊጋባ ይችላል። እንደዚህ የሆነ ህመም አለ። አንደኛው ለምሳሌ ራስ መርዘን ወይም ሚግሬን ሄዴክ በእንግሊዘኛ የምንለውን ብንወስድ ይሄኛው ራስ ህመም በብዛት በአገራችንም በዓለም አቀፍ ደረጃም ሴቶችን ያጠቃል። ወንዶችም ግን ታማሚዎች ናቸው። በአገራችን በእጃችን ያለ ሪፖርት ወይም ምርምር ውጤት እንደሚያሳየው በከተማ እስከ 6% ሴቶች፣ ወንዶች ላይ እስከ 3% ይሆናል። በገጠር ግን ሴቶች እስከ 3% ሲሆን ለወንዶች ደግሞ ከ1% በታች ይሆናል። ከጥፍ በላይ በሴቶች ጎልቶ ይታያል። አዎ፣ ከጥፍ በላይ በሴቶች ጎልቶ ይታያል። በዓለም አቀፍ ደረጃም ወንዶች 12% አካባቢ ሲሆን በሴቶች እስከ 26% ድረስ ይሄዳል። ስለዚህ ይሄ በአንድ በኩል ከፍሎ ያማል። ህመሙ ኃይለኛ ነው። በዛ ሰዓት ማውራት አይችሉም። ይነጥራል ራስ ላይ። ራሴ ነደደ ነጠረ ነው የሚሉት። አይን አካባቢ ላይ ያተኩራል። ባይን ላይ ምልክት ሊሰጥም ላይሰጥም ይችላል። ሲጀምር ማቅለሽለሽ ማስታወክ ሊኖረው ይችላል። በዛ ሰዓት ጨለማ ቤት ውስጥ ብርሃን አይፈልጉም። መብራት አጥፍቶ
ክልም ያለ ቦታ ላይ መተኛትን ይመርጣሉ። ሰው ማናገር አይችሉም። ስራ መስራት ይከብዳቸዋል። እና ኃይለኛ ህመም ነው። ይሄ ህመም ያንስ 4 ሰዓት ቢበዛ 72 ሰዓት ይቆያል ባህሪውን ካልቀየረ። ለህፃናት እስከ 2 ሰዓት ብቻ ሊቆይ ይችላል፣ ቢበዛ እስከ 7 ሰዓት ሊቆይ ይችላል። በህፃናት እድሜም በአዋቂ እድሜም ሊጀምር ይችላል። የሚያድማጫችንን ጥያቄም በተጓዳኙ እንመለከታለን። ይሄ ቀደም የገለጹት ራስን ከፍሎ የሚሰማ የራስ ህመም አንዱ አይነት የራስ ህመም ብቻ ተደርጎ ነው የሚወሰደው ነው እንደገለጹልን? አንዱ አይነት የራስ ህመም ብቻ ነው። መንስኤው አይታወቅም ብለውናል። ህክምና ግን አለው? መንስኤው ሳይታወቅ ምናልባት ህክምና የመኖሩን ነገር በተጓዳኙ እንዳይ ነው። ህክምና አለው። በሶስት መልኩ መግለጽ እንችላለን። ህክምናው በሶስት መልኩ የሚሄደው ምንድነው? አንድ ህመምተኛው ራሱ የሚያደርገው ህመሙ የሚነሳባቸው ምክንያቶች አሉ። እነዛ ምክንያቶች ለይተው የታወቁ ስለሆኑ ለምሳሌ ቀይ ወይን መጠጣት፣ ሲጋራ፣ ሽታ፣ መጥፎ ሽታ፣ አንዳንዴ ጥሩ ሽታም ሰዓቱን ሳይጠብቁ ወይም በቀን ላይ ለምሳሌ ጊዜ ባለመዱበት ሰዓት መተኛት፣ አብዝቶ መተኛት፣ አሳንሶ መተኛት፣ የእንቅልፍ ጊዜን ሰዓቱን ቀይሮ መተኛት፣ ሽፍት ስራዎች በተለይ በጣም ያስቸግራሉ። ኃይለኛ ፀሐይ፣ ኃይለኛ ቅዝቃዜ፣ ይህ ሁሉ ትሪገሪንግ ወይም ህመሙን የሚቀሰቅሱ ጉዳዮች ይባላሉ። እነዚህን ነገሮች በመከላከል በመተው በመቀነስ በማስተካከል መከላከል ይቻላል። ሌላው እነዚህ ሰዎች አዘው ትረው እንቅስቃሴ ጠንከር ያለ ስራ ቢሰሩ ከበድ ያለ ስራ ቢሰሩ ማለት ፊዚካል ኤክሰርሳይዝ ወይም የአካል ብቃት እንቅስቃሴ ቢያደርጉ ህመሙን መቆጣጠር ይቻላል። ህመምተኞች የሚያደርጉት ነው ማለት ነው። ከዚህ ባሻገር ለምሳሌ እንደ ቺዝ ወይም አይብ የምንለው በእኛ ሀገር ቀይ ወይን፣ ቡና እነዚህ ነገሮች መጠጣት ህመሙን ሊያባብስ ወይም ሊቀሰቅሰው ይችላል። እነዚህን መተው ያስፈልጋል ማለት ነው። ከዚህ በተጨማሪ ወደ ህክምና ህፃናት ከሆኑ የህፃናት ህክምና ስፔሻሊስቶች፣ አዋቂዎች ከሆኑ የአዋቂ ህክምና የውስጥ ደዌ ስፔሻሊስቶች ወይም የነርቭ ሐኪሞች ወይም የራስ ህመም ስፔሻሊስት እነዚህን ሰዎች በማማከር ቀርቦ መድኃኒት ቢያንስ የውስጥ ደዌ ህክምና ባለሙያዎች ጋር ቀርቦ መከላከያ መድኃኒት አለው በቀን ለሶስት ወር ተወስዶ ቢያንስ በ50% የህመሙን ክፋት ኃይለኛነት የህመሙን ፍጥነት ቶሎ መነሳቱን የሚቀንሱ መድኃኒቶች አሉ። በሀገራችን ውስጥም በርካሽ በቀላል ዋጋ የሚገኙ መድኃኒቶች አሉ። ያን በመውሰድ ማስተካከል ይቻላል። ሌላው ህመሙ በተነሳበት ሰዓት 30 ደቂቃ ሳይሞላው ኃይለኛ ማስታወኩ መቅለሽለሹ መጥቶ በጣም በኃይል ሳያስቸግር በ30 ደቂቃ ውስጥ የሚሰጡ መድኃኒቶች አሉ። እነዚህ መድኃኒቶች ህመሙን ማስቆሚያ ናቸው። እነዚህ መድኃኒቶች ግን ህመሙን ወዲያውኑ በ30 ደቂቃ ውስጥ ያስቆሙታል። በ30 ደቂቃ ውስጥ የሚያስቆሙት መድኃኒቶች ለህክምና ወይም ህመሙን ማስጣያ ናቸው። ማስጣያ ወዲያውኑ፣ ምክንያቱም 72 ሰዓት ድረስ በህመሙ መሰቃየት ስለሌለባቸው። እነዚህ መድኃኒቶች ግን በሳምንት ከሁለት ቀን በላይ መውሰድ ስህተት ነው። በሳምንት ከሁለት ቀን በላይ ከተወሰደ ይሄ የራስ መርዘኑ ሚግሬን የሚባለው ራስ መርዘን ወይም የራስ ምታት የሚባለው ነገር አንደኛው ህመም መድኃኒት አብዝቶ ከመውሰድ ጋር በተያያዘ መልኩ ኃይለኛ ሆኖና ቶሎ በፍጥነት እየመጣ የማስቸገር ባህሪ፣ ስለዚህ ከሳምንት በሁለት ቀን በላይ መውሰድ አይገባም። ይሄ መድኃኒቱን በሳምንት ከሁለት ጊዜ በላይ ያለ መውሰድ የህመሙ ችግር ቢኖርም ነው በአማራጭነት አይወሰድ ተኝቶ ይላል። ግን ሌላው አማራጭ ምንድነው? በሳምንት ከሁለት ቀን በላይ የሚያማቸው ሰዎች መከላከያውን መውሰድ ነው ተገቢ። ይሄም የሚጠቅመው ምንድን ነው? አልፎ አልፎ መከላከያውን መውሰዱ ሁል ጊዜ በቀን ነው ለሶስት ወር ተከታታይ ይወሰድ እና ይቆማል። ሁሌም ይወሰድም አይደለም፣ ደግሞ መውሰድ ይቻላል። ስለዚህ ያኛውን በመውሰድ አንደኛ በ50% ኃይለኛነቱን ሲቀንሰው፣ በ50% ፍጥነቱን ሲቀንሰው ስራ መስራት ይቻላል። መተኛት አስፈላጊ ላይሆን ይችላል። ሰው ማናገር ይቻላል። ስራ ሰርቶ ውሎ መግባት ይቻላል። እና ያኛው መውሰድ ይመረጣል። የራስ ምታት ወይም የራስ ህመምን አስመልክቶ የተሰናዳውን ተከታታይ የመጀመሪያ ክፍል ነው የተከታተላችሁት። ሁለተኛው ክፍል ሳምንት ይቀጥላል። ለአሁኑ ዶክተር ጌታሁን መንግስቱን እናመሰግናለን። አድማጮች፣ ሙዚቃን ጋብዛችሁ እዚህ ገደማ አህመድ ተሾመን ይዘናል።
ድምጽ ራዲዮ ጣቢያ ነው። ቀጥሎ የሚሰማው ርዕሰ አንቀጽ የዩናይትድ ስቴትስን መንግስት አቋም ያንጸባርቃል። ሙስና የስልጣን ብልግና ነው። ሙስና በሀብታሞችም ሆነ በደሃ በበለጸጉም ሆነ በማደግ ላይ ባሉ አገሮች በየትኛውም ደረጃ ቢሆን የስልጣን ብልግና ነው። ሙስና ጸረ እድገት ነው። የዲሞክራሲያዊ ተቋማት ግንባታን ያዳክማል። ዓለም አቀፍ ወንጀልንና ሽብርተኛነትን ይወልዳል። የገበያ ስርዓትን ያዛባል። ሙዓለ ንዋይ አፍሳሾችን ተስፋ ያስቆርጣል። ኢኮኖሚያዊ እድገትንም ይገታል። የእድገት እቅዶችን በማኮላሸት በተለይም በማደግ ላይ ያሉ አገሮችን የልማት እንቅስቃሴ ይገድባል። ለዚህ ነው ከ14 ዓመታት በፊት የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሙስናን ለመገደብና ብሎም ለማስወገድ አዲስ መመሪያ አድርጎ የድርጅቱን ጸረ ሙስና ህግ ያጸደቀው። መርሆቻችን፣ ህጎቻችን፣ ፖሊሲዎቻችን ከዓለም አቀፍ ትብብሮች ጋር የተያያዙት ሁሉ በ2005 ዓመተ ምህረት እንደ አውሮፓ አቆጣጠር ከነበሩት ጋር ሲነጻጸር ያለ ጥርጥር ዛሬ የተሻሉ ናቸው። ይሁን እንጂ ስራችን አልተጠናቀቀም ያሉት በ7ኛው የተባበሩት መንግስታት ድርጅት የጸረ ሙስና ጉባኤ ላይ የተገኙት የናርኮቲክና የህግ ማስከበር ዓለም አቀፍ ጉዳዮች ተቀዳሚ ረዳት ሚኒስትር ጄምስ ዋልሽ ናቸው። በቂ የፖለቲካ ፈቃደኝነት ካለንና ለህጉ መመስረት የተደረሰበትን ስምምነት ውጤታማ በሆነ መልኩ ለመተግበር ከቻለን አሉ ረዳት ሚኒስትሩ ዋልሽ፣ ሙስናን ለመዋጋት ጉባኤው የጋራ የሆነ መሰረት ይሰጠናል። ዩናይትድ ስቴትስ የተባበሩት መንግስታት ድርጅት ያጸደቀውን የጸረ ሙስና ህግ በብሔራዊም ሆነ በዓለም አቀፍ ደረጃ ለመደገፍ በተግባር ለማዋልም በእርግጥ ሙሉ ትብብሯን ትሰጣለች። ከዓለም አቀፍ ሸሪኮቿ ጋር በመተባበርም በተለይ ከ2010 ዓመተ ምህረት ወዲህ እንኳ ከሙስና ጋር በተያያዘ ከ3 ቢሊዮን ዶላር በላይ እንዲያዝ አድርጋለች። ከ30 ሚሊዮን በላይ ደግሞ በምርመራ ላይ ይገኛል። የተባበሩት መንግስታት ድርጅትን የጸረ ሙስና ህግ ስራ ላይ ባዋልን መጠን ትኩረታችንንም ከሌሎቹ ሙስናን ከሚዋጉ ወገኖች ጋር ማድረግ ያስፈልጋል። በዩናይትድ ስቴትስ በኩል ወይም በአንድ አገር ብቻ የሚታይ ጥሩ የመተማመን ጥረት በቂ ሆኖ ሙስናን ጨርሶ አጠፋም ያሉት ረዳት ሚኒስትር ጄምስ ዋልሽ ተጠያቂነትንና ግልጽነትን በዓለም አቀፍ ደረጃ ለማስፈን ይቻል ዘንድም ሁላችን በጋራ ልንሰራ ጸረ ሙስና ህጉንም በስራ ላይ ልናውል ያስፈልጋል ብለዋል። ቀደም ሲል የሰማችሁት ርዕሰ አንቀጽ የዩናይትድ ስቴትስን መንግስት አቋም የሚያንጸባርቅ ነበር። ¶¶